ኢቤስና ሃና ዮሐንስ እንግዲህ ፍቺ ፈጽመዋል ምክንያቱ ደግሞ ሃና ዮሐንስ እንዳለችው ከሆነ በማህተቤ በኩል የመጣ ነገር ስለሆነ አልቻልኩም ብላ ወጣለች እንግዲህ ከራሷ አንደበት የሰማነው ይሄ ነው በኢቤስ በኩል እንግዲህ እስካሁን የወጣ ነገር ምንም ባይኖርም ግን በተደጋጋሚ ሚዲያዎች ላይ እንግዲህ ከራሷ ከአርቲስት ሃና ዮሐንስ እንደሰማነው ከሆነ ምክንያቷ ማህተብ አትሰሪም አስራለሁ የሚል ግብግብ እንደነበረ እንግዲህ ሰምታችኋል ብቻኛው እንግዲህ የግል ቴሌቪዥን እስከማቀው እኔ በኢትዮጵያ ትዝ ይለናል እንግዲህ ሁላችሁንም በተለይ ቴሌቪዥን ምናቀው ኢቢሲ ወይንም አሁን የድሮ ስሙ ኢቲቪ በነበረበት ሰዓት ብቻኛው የኢትዮጵያ ቴሌቪዥን መዝናኛ በነበረበት ሰዓት እንግዲህ በግሉ ዘርፍ ኢቢኤስ መጥቶ ብዙ ክፍተቶችን በተለይ መዝናኛ ላይ ያሉትን የሸፈነ ብቸኛው ቻናል ነው ተወዳጅ ነው እነተን ነጋገር ከተባለ እነት ኢቢኤስ ኦርቶዶክስን ወይንም ደግሞ ማህተብ ይጣላል ወይ እንደ ግሌ ሳይው ወደዋላ መመለስ አለበት በተለይ የሆነ ሰው ትዝ ይለኛል ሾርት ሜሞሪ የሚል ነገር አለ ወደኋላ እስቲ እንመለስና ለመጀመሪያ ጊዜ እኔ የኦርቶዶክስ እምነት ስብከትን በቴሌቪዥን ደረጃ ነው ማለት በሲዲ የሚሸጡ ስብከቶች አሉ ትምርቶች መዝሙሮች አሉ በቴሌቪዥን ደረጃ ግን የተለያዩ እምነቶች በኢቢኤስ ላይ ነው ያየሁት ከዛ በፊት ምናልባት የተለያዩ ቻናሎች ላይ ከኢቢኤስ ተሞክሮ ወስዶም ሊሆን ይችላል ከዛም ወጥቶ ደግሞ የተለያዩ መንፈሳዊ የሆኑ የቴሌቪዥን ቻናሎች መውጣታቸው እንግዲህ ኢቢኤስ የራሱን ክሬዲት መስጠት አለብን ብዬ ነው ማስበው እንደ ግሌ ማለት ነው ስለዚህ ኢቢኤስ ለኦርቶዶክስ ወይንም ለተለያዩ እምነቶች ቦታ ባይኖረው የራሱ ቻናል ላይ አምጥቷቸው የአየር ሰዓት አይሰጣቸውም ብዬ አሰብኩ ምክንያቱም ለመጀመሪያ ጊዜ ከመዝናኛ ውጪ እንደሚታወቀው በመንፈሳዊው ዘርፍ ኦርቶዶክስ ስብከቶችን የፕሮቴስታንትን ትምህርቶችን የእስልምናውንም ትዝካላችሁ በሰዓት ተከታትሎ ቅዳሜ እሁድ አሉ እና በጣም ደስ ይል ነበር ፕሮግራሙ እስካሁን ድረስ ኢቢኤስ የተለያዩ አዳዲስ ፕሮግራሞችን አምጥቶ እንግዲህ እያየን ነው እነት ሃና ዮሐንስ በማተ ብቻ ነው የወጣችው የሚለው አልተዋጠልኝም እንደ አንድ ግለሰብ ማለት ነው እሷም እንደተናገረችው እዛ ቪዲዮ ላይ ካያችሁ እዛ ውስጥ ጫና ከፈጠሩባት ግለሰቦች ውስጥ አንዱ ራሱ ማተብ የሚያስር ግለሰብ ነውና ይሄ ራሱ ትንሽ ለምንድን ነው ነገሮችን ደጋግመን ማናስበው ከመናገራችን ወይንም ከመጻፋችን በፊት ብዙዎች ሃናን እንደ ጀግና ሃና በቃ አይለኛ በቃ ለሃይማኖቷ ጀግና የሆነች ምናምን ብላችሁ ስትወስዱ አይቻለውና እነት ደስ ይላል በርግጥ ሁላችንም ይሄንን እኔ ስናገረው የየግላችን ሐሳብ ነው ግን ሚዛን ላይ ሲወጣ ደግሞ ትንሽ ቀለል ብሎ ስለታየኝ ነው በሃና በኩል ያለውና ይህን ነገር ለምንድን ነው ምዝጋና በኢትዮጵያ ውስጥ መለመድ ያለበት ሰዎችን ማመስገን የሰራንበትን ድርጅትም ይሁን ግለሰቦችን ወደ ተሻለ ወይንም ደግሞ የራሳችን ስራ ስንጀምር አመስግነን ከዛ ቦታ መውጣት ማን ለማመደው ትችትን ሁሌም ወቀሳ ሊኖር ይችላል ለምሳሌ የሆነ ስራ ቦታ ተቀጥረን ስንሰራ የተሻለ ደግሞ ሊመጣ ይችላል ከዛ ስንወጣ ምንም ያ ሰው ቢበድለን ያ ድርጅት ቢበድለን ግን መሰረት ጥሎ እንላል አንድ አርቲስት ኮ ፊልም ለመስራት የሚሆን ዘፈን ለመስራት ማይክ ይዞ መድረክ ላይ ለመውጣት ኮ የሚያውን ስቃይ ራሳቸው የተለያዩ አሁን እውቅና የያዙ በዘፈኑም ሊሆን ይችላል በፊልምም ሊሆን ይችላል ኢንተርቪው ሲደረጉ እንሰማለን ለምሳሌ እንዴት ነበር የጀመራችሁት ለመጀመሪያ ጊዜ ደሞዚ 20 ብር ነበር 8 ብር ነበር በነጻ ቤሳ ጸዳላቸው ማይክስ ይዝላቸው ከመጋረጃ ሲገልጽ ነበር ተባርሬ ነበር የሚሉ ተሰማላችሁና ይሄን ሁሉ ቻሌንጅ አልፎ ገብቶ ሰርቶ ራሳቸውን ከህዝብ ጋር ካገናኙ በኋላ
አንድን ድርጅት ወይንም ደግሞ ተቋም መውቀስ እንደ ባህል የሆነ ነውና የበላንበትን ወጪ ሰባሪ ለምን እንወላለን ለማለት ያለው በጣም እስቲ ነገሮችን ሰፋ አድርገን ለምንድን ነው ማናየው በተቀደደው ወይውን በቱቦ የሆነ አንድ ነገር ሲለቀቅ በአንድ በኩል ነው የሚፈሰውና ለምንድን ነው እንደዛ ምን ሆነው ይሄ ነው ይሄን ቪዲዮ በድጋሚ መስራት የፈለኩት እንደ አርቲስት ደግሞ አርቲስት ብዙ ጊዜ ምሳሌዎች ናቸው ሚዲያ ላይ አይናቸው ፍለፊታቸው ምንድነው ፊዚካሊ ስለሚታወቁ በሰዎች ፍለፊት እንደ ሞዴል መወሰድ ስላለ ኡነቱን ቢናገሩ መሸፋፈን ባይሆኑ ራሳቸውን ትክክለኛ ማንነታቸውን ይዘው ቢመጡ ምን ችግር አለው በቃ ሃና ዮሐንስ የራስሽን YouTube channel ከፍተሽ ኢቢኤስ ውስጥ ደግሞ መስራት አትችም ይሄን ዋናው ጸብ በርግጠኝነት ነው ማለትቹ የራስሽን YouTube ከፍተሻል በዛ የምትፈልጊውን በፖለቲካም ሊሆን ይችላል የራስሽ መዝናኛዎችም ሊሆን ይችላል መስራት ይሄ ማንንም ሰው ማንንም አያስገድድም ለዛም ነው ወጥተሽ የከፈትሽው እንደዛ ነው ማሰቡ እንጂ ኢቢኤስ ባለውለታ ነው እኔ እንደ አንድ ግለሰብ ብዙ አርቲስቶች ሚዲያ ወጥቶ ራሳቸው ለማስተዋወቅ ኢቢኤስ ትልቅ ድርሻ እንደተወጣ ነው ማቀው ምክንያቱም አይኔ የማይሆን ነው ማምነውና አዳዲስ ጀማሪ ዘፈን ሲወጣ ዘፈኑን ለማስተዋወቅ ኢቢኤስ ላይ ሲመጣና ያለን ኢቢኤስ ውስጥ ነሴፎ ሾ ሊኖሩ ይችላሉ እንደሚታወቀው አርቲስቶች የተለያዩ ፊልም ሰራዎቻቸውን ይዘው ሲቀርቡ ፐርፎርም የሚያደርጉበት እነ እሁድ መዝናኛ ላይ የተለያዩ አርቲስቶች አዳዲስ ስራ ይዘው ሲመጡ እዛ ላይ ነው የሚያቀርቡት እና ለምንድነው አንድ ምስጋና ማንን ለማመደው ምስጋና